ስሜ ሽታ አሁን እንኳን ሆነ ይባላል ነዋሪነቴ በደብረ ብርሃን ከተማ ዜሮ4 ቀበሌ ነው የተደረጉልኝ ነገሮች እዚህ መድረክ ላይ በነገራችን ላይ ለሁለተኛ ጊዜ መመስከሬ ነው ለሶስተኛ ጊዜ እንደምመጣም እርግጠኛ ነኝ በ209 ዓ ም የአስም በሽተኛ ሆኘ ነበር እና እስከ 2010 መጋቢት እጅግ በጣም ነበር የምታመመው በጣም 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 እንግዲህ የአስም በሽታ በህክምና እንደማሄድን ያ ሁሉም ያውቀዋል እና እኔ ለመጀመሪያ ጊዜ እዚህ መጋቢት ላይ መጣሁ እግዚአብሔር የተመሰገነ ይሁን ተጸለየልኝ ዳኑህ ስቲል ናው እንግዲህ ከዳን በኋላ ደግሞ ያው መመስከር ግድ ነው እና 2011 ጥር 19 ቀን እዚህ ከባለቤቴ ጋር ብሬ መጥቼ ነበረ እና እዚህ ስመሰክር ቢፎር ንድ አፍተር የሚል ያው በቪዲዮ ተደገፈ ምስል ይታይ ነበር በወቅቱ ስመሰክር የመጀመሪያው መስካሪ ነበሩ አሁንም በአጋጣሚ ደግሞ የመጀመሪያ መስካሪ ነኝ በጣም እድለኛ ነኝ ማለት ነው ታይ የተመሰገነ ይሁን እና የዛኔ ስመሰክር የመጀመሪያ ስመሰክር ዶክተር ተስፋውን ተነሳና በመሀል ዛሬ ለመሰከሩት ዘይት ይሰጣል ተባለ እኔ ከዛ በፊት ከእምነቱ ውጭ በነበርሁበት ጊዜ አንድ ቸርች ሄጄ ሳላምን ሌላ ቸርች ሄጄ የተጸለየበትን ዘይት ወስጄ ብዙ ሰዎች ተፈውሰዋል እና በዘይት ፈውስ እንዳለ ገብቶኛል ተረድቻለሁ ማለት ነው እግዚአብሔር ይመስገን ስለዚህ የዛኔ ዘይት ይሰጣል ሲባል እኔ ጮህ ለምን ጮህ ሲለኝ ዶክተር ተስፋሁን ስለምፈልገው ነው አልሁ አሁንም ስለምፈልገው ነው ብዬ ጮህ እግዚአብሔር ይመስገን ያንን የተጸለይበትን ዘይት እጅ ሄዱ እንግዲህ ቤተሰቡ ስንጠቀም ቆየን በጣም የሚገርመው ባለቤቴ ከአስራአንዳ ነው ከአስር ዓመት በፊት አንድ ሱቅ ደንበኛ ነበረን አስቤዛ ምንገዛበት እና ስትገቡ በዚህና በዚህ በ20 ሊትር በ10 ሊትር በአምስት ሊትር ይሄ የሚዛቀው ዘይት ከምንድ ነው ጆሪካውኑ እንደዚህ ሞልቷል እና ብዙ ጊዜ እንትን ይለኛል ስገባ ይሸክከኛል ናባከ ሄንን ናይን ወይ ሰረ ወይ ወደ መጋዝኑ ሰዶ ሚገርሞ የፈሩት የደርሳል የጠሉት ይወርሳል ይላሉ አበው ስተሩት ከእና ባለቤት ቤቴ አስቤዛልን ስንሄድ 10 ሊትር የአስር ሊትሩ ጀሪካን ከላይ ወደቀባት ጭንቅላቱ አለ ና በጣም መሬድ ነበር በጣም ከባድ ነበር ደግነቱ ሆስፒታሉም እዛው ቅርብ ስለነበረ በታክሲ ሄድ ወደ ሆስፒታል ስንሄድ ቶሎ ብሎ ያው ጭንቅላት ተሰብሮ ሊሆን ይችላል በሚል ኤክስሬ ተነሱ ተነሳች ግን ችግሩ የጭንቅላት ማለት አጥንት መሰበር ሳይሆን የእንትኖች መወሳሰብ ነው የነርቦች ስለዚህ ከዛን ጊዜ ጀምሮ ምንድነው እሷ ጋር የሆነ የነበረው ይነስራታል ይህንን ጭንቅላቷ እንደዚህ ከፍሎ ነው የሚያማት አይኗን ግራ አይኗን ያማታል ግራ ፍንጫዋን ያማታል ይሄ ግራ እንደዚህ ጥርሷ ይታመማል እና ኤቭሪ ስሪ ደይስ እንዲያውም አንዳንዴ ኤቭሪ ዴይ ይነስራት ነበር በጣም ነው ይነስራት የነበር ና ሆስፒታል እንሄዳለን ጤና ጣቢያ ሚሸርተት ምናምን ይባላል ሰን ሶፈርስ ሁለት ቀኑ እንደዛ ከዛ በላይ እንትን አይልም ነበር እና ያንን እንትን ስትጠቀም ያ ለዘጠኝ ለአስስር ዓመት መከራ ሳይቶን የነበረው እንዲያውም የሚገርማችኋል ጉንፋን ሁሉ ሲይዛት ያለ አሞክሳ ሲል አትድንም ነበር ከዛ በኋላ እና ይህ ሌሊት እንደዚህ ነበረ በቃ ከእንቅልፏ ስትነሳ ደሙ እንደዚህ በእጇ ነበር ይዛው በጣም ነበር እንሰቃይ የነበረው ግን እግዚአብሔር አምላክ ነው እና በዛ በወሰድ ነው ዘይት በዛ ዘይት ስንጠቀም ረዲ ለካ ጠፍቷል እኔ ያላወቅኩም በኋላ አንድ ቀን ያው ስሜ ሽታሁን ነው ሽታሁን ያበሽታ እኮ የለም አለች እግዚአብሔር የተባረከ ይሆነ እኔ ማለት ከዛ በፊት ሁእኔ ስለ ዳሁን ሁምነቱ አለ ግን ከነበረባት ችግርና ጭንቀት አንጻር ይህ ነገር በቃ ሄዷል ማለት ነው እና ቆይ እስኪ እንዳንመሰክር ቶሎ ቆይ ትንሽ ጊዜ እኔው ምናምን አለና 2011 አለፈ 2012 ደግሞ ያው ኮሮና ነው ያው እንደምታውቁት አሁን በዚህ ዓመት እንግዲህ እስካሁን ድረስ ሁለት ዓመት ሙሉ ለሙሉ ጤነኛ ነች ሀኪም ቤት መሄድ የለም ሁለት ዓመት ከምናምን ነው ኦልሞስ ከስድስት ወር ከአምስት ወር አካባቢ ሙሉ ጤነኛ ነች ራስ ምታት ያለም ይሄ አይኑ የሚያማት የለም ጉንፋን ዚዛት አሞክሳስልን የለም እንዲያሁም ፎርዛት ማጠር ጉንፋን ሶስት ዓመት ነው ሁለት ዓመት ሆኖታል የለም ጭራሽ እንዲያውም እና እግዚአብሔር ይህን እናደረገ በሁለተኛ ደረጃ ከዛሬ 26 ወር 28 ዓመት በፊት እዚህ ራስ ደስታ ሆስፒታል ሄሞሮይድስ ኦፕሬሽን ሆኘ እና ከ25 ነው ከዛ ከ24 ዓመት በኋላ አልፎ አልፎ በዛን እንግዲህ ያልነበሩ በጊዜ ሂደት ኢመርጅ ያደረጉ ነገሮች ብቅ ብቅ ማለት ጀምረው ነበር እና መድማት ጀምረው ነበር እንደው ለማሳጠር ያንን የተጸለይበት ዘይት መጠቀም ከጀመሩ ጊዜ ወዲህ ሁለት አመቱንም ደም የለም ወንድማችን ፋንታውን እንኳን ጌታ ረዳህ በጣም ደስ ብሎናል ጌታ ይባርክ እናመሰግናለን